ሊገናኝ እንጂ ማን ሊቀርማን መጥቶ የነልባው ካገር መገኔና ማየ ተጥርቶ ሰላም ሰላም የተወደዳችሁ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ ወጣ ያለ የሆነ ቪዲዮ ልሰራላችሁ አስቤ በዚህ መጥቻለሁ ማለት ነው። ለዚህ አስተማሪና አዝናኝ የሆነ ቻናል አዲስ ከሆናችሁ ሰብስክራይብ እና የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋብዛለሁ። አሁን ማሳያችሁት እንግዲህ ራያን አካባቢ ላይ ምንም ያልታየ ነገር ማለት ትችላላችሁ፣ ምንም ያልታየ ነገር አስደናቂ ነገር ነው ማሳያችሁት ማለት ነው። ማሳያችሁት እንደምታዩት ከኋላ የሆነ ተራራ ላይ እንደምታዩት በዛ ከዛ በስተጀርባ ነው ማሳያችሁት ማለት ነው። ሰላም ተመልካቾች፣ እንደምታዩት ይሄ ነው። ይሄን ለማሳየት ፈልጌ የነበረው ማለት ነው። ይሄ እንደምታዩት ይሄ ነው ቦታው ማለት ነው። እስኪ እንየው፣ ውስጡን እንየው፣ ባንድ አብረን እንየው ማለት ነው። ግን እንዳትፈሩ እንደኔ። ይሄ እንደምታዩት ማለት ነው። እኔ እዚህኛ ያላሳያችሁ ማለት ነው። እንደምታዩት ውስጡ እንግዲህ ይሄን ይመስላል። በጣም ነው የሚያስፈራው። ይሄ እንግዲህ የሽፍታው ጉሬ በመባል ይታወቃል። ለማንኛውም ይሄው እንደምታዩት ውስጡ መብራት ምናምን ላብራራና ላሳያችሁ። ለማንኛውም በጣም ነው እንትን የሚለው ማለት ነው። እንደምታዩትኝ ውስጡ በጣም ነው የሚያስፈራው። መብራ ምናምን አበራውኝ። እንደምታዩት በጣም ውስጡ አሁን እንጨት ምናምን ገብቷል ማለት ነው። አውጥቼ ላሳያችሁ ማለት ነው።
እንደምታዩት እንግዲህ ፍራቱንም ያያችሁት ነው። ስለዚህ አውጥቼ ላሳያችሁ ማለት ነው። እሺ ተመልካቾች እንደምታዩት ውስጡ ማለት ነው ውስጡ። ስለዚህ እኔ ያው በመብራት ምናምን ላሳያችሁ ብዬ ነው እንግዲህ። እሺ ተመልካቾች እንደምታዩት ውስጡ ማለት ነው ውስጡ። ስለዚህ እኔ ያው በመብራት ምናምን ላሳያችሁ ብዬ ነው እንግዲህ። ያው ለካሜራ ራሱ አይመችም ማለት ነው ውስጡ እንደምታዩት። ስለዚህ እኔ በእንትን ራሱ ማሳየት እፈልጋለሁ ማለት ነው። እንደምታዩት መብራት ይያለሁ እንግዲህ። እንደምታዩት ውስጡ ይሄን ይመስላል ማለት ነው። በጣም ጥልቀት አለው። ቢያንስ እስከ ህፃን ምናምን ከሆነ እዚህ የዚህ አካባቢ ሰፈር ልጆች ለማንኛውም ዝናብ ምናምን ሲጥል በዚህ በተራራው በምኑም በምኑም እንትን እያሉ እዚያው ቢጣለላሉ እና ዝናብ ሲጥል ያው ግን ይሄው እንደምታዩት ተፈጥሯዊ ይሁን ሌላም ይሁን አላውቅም ይሄው እንደዚህ ነገር አለው ማለት ነው። ያው እንግዲህ ያው እኔ ግን ያው ተፈጥሯዊ የሚመስላን ግን ደግሞ ያው ብቻ አስቸጋሪ ነው እና ለሁኔታ ለማንኛውም ያው ይሄን ይመስላል ማለት ነው። ይሄ ሽፍታው ጉሬ ይባላል። ለማንኛውም ይሄን ይመስላል ማለት ነው። እሺ ሰላም ተመልካቾቼ እንደምታዩት እንግዲህ ይሄን ይመስላል አሳይቻችኋለሁ ማለት ነው። የሽፍታው ጉሬ ይባላል ብያችኋለሁ። እንግዲህ ያው የሽፍታው ጉሬ ምናምን ምንድነው ምናምን ልትሉ ትችላላችሁ። የሽፍታው ጉሬ መቼም እንግዲህ በድሮ ጊዜ ሽፍታ ምናምን በዚህ አካባቢ ደግሞ በዛ ጊዜ ማንም ሰው ደፍሮ ምናምን መሄድ አይችልም ነበር እና ሽፍታ ምናምን ስላለ ይመነጭቀዋል። ደግሞ እነዚህን ሰው የሆነ ሰው ቢያያቸው ራሱ ወደዛ ወደ ሰፈር ምናምን ሄዶ ምንም መናገር አይችልም ስለሚፈራ በቃ መናገር አይችልም። እና ያው ሌሊት ሌሊት ከላይ ነው የሚያድሩት ይባላል። ጧት ቀን ደግሞ ማለት ነው እዚህ ውስጥ ላይ ነው የሚያድሩት። በቃ ቀን ሰው ምናምን እንዳያቸው እዚህ ጋር ነው የሚያድሩት ማለት ነው። ስለዚህ ፍየል ምናምን ከዚህ ከመጣ ያው ጎተት አድርገው እዚሁ አርደው ምናምን ነው የሚበሉት። እና ስለዚህ እንደዛ ይመስላል ማለት ነው። ስለዚህ የዛሬው ቪዲዮ ይሄን የመሰለ ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ላለው። ግን ለዚህ አስተማሪ የሆነ ቻናል አዲስ ከሆናችሁ ሰብስክራይብ እና የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋብዛለሁ። ሌላ ምናምን ብዙ ነገር አሁን ከእንግዲህ በኋላ ያሰብኩት ነገር አለ፣ እሱንም እናሳያለን። እንግዲህ ይሄ ቦታ የት ይገኛል ምናምን የምትሉ ከሆነ ያው ይሄ ቦታው የሚገኘው በራያ ቆቦ አካባቢ ያው አማራ ክልል ነው። ራያ ቆቦ ወረዳ ማለት ነው። ወረዳ ራያ ቆቦ ያው ልዩ ስሙ ደግሞ እዚህ አማያ ምናምን የሚባል አካባቢ ነው እና ያለው እንግዲህ ይህን ይመስላል ቪዲዮ ማለት ነው። ስለዚህ ስላዳመጣችሁኝ በጣም አመሰግናለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።